የሻሸመኔ አባገዳዎች ከአሁን ወዲህ በሄር ለይቱ ጥቃት የሚፈጽም የሰው ቤት የሚያቃጥልና መንገድ የሚዘጋ ማንኛውም ሰው ልጃችን አይደለም በሚል ውሳኔ ያሳልፈዋል ውሳኔውን ያሳለፉት ከምዕራብ አርሲ የተለያዩ ወረዳዎች የተውጣጡ አባገዳዎች የሻሸመኔ ከተማ አስተዳደር ባዘጋጀው የእርቅና የሰላም ኮንፈረንስ ላይ ነው ከዚህ በኋላ በሰላም ሰው ነግዶ መብላት ይችላል ምን ደግሞ ይገባል ለመኖርም ነጻነት ያስፈልጋል ብለን ከዚህ በኋላ መንገድ የሚዘጋ የእኛ እንዳልሆነ እኛ እንደማይወክለን ቢሞት እራሱን እንደማይንጠይቅ ቤት የሚያቃጥል ቤት ቃጠለው የኦሮሞን ባህል የሌላውን ባህል ስላልሆነ መቃጠል እንደሌለበት ካቃጠለ ደግሞ በሰሪያችን ከከኛ ባህል ውጪ መሆኑን ወስነን በዚህ ውሳኔ ዛሬ ይሄንን ማንም ጎሳ ማንም ማንም በሄር በዚህ ቃጠለው እንዳይመለስ ይሄን መንገድ እንዳይዘጋ ይህንን ውሳኔ ያስተላልፈናል ዛሬ ያለፈው አልፏል ልጆቻችን ጥፋት አጥፍተዋል የእርቅ ቀን ነው ብለን የእርቅ ቀን ነው እኛ ከወላይታ ተጋብተናል ከአማራ ተጋብተናል ትግሬ ተጋብተናል ልጆቻችን እኔ አክስቴ ልጅ ትግሬ ሊሆን ይችላል አማራ ሊሆን ይችላል አይታወቅም ከሁሉም እስርስር ስላለን ይሄንን ተሰባስበን አንድ ሆነን በአንድ አላማ ተራምደን ሻሸመኔ እንደ ድሮዋ እንደመመለስ እኛም እንደ ገዳ ይኸው ኮርማን አርዴን ጠጁን አምጥቴን ምገበን ወተቴን ና ጮኮን አምጥቴን በደንቡ መሰረት ዜግነት እነዛ የተከሰቱ ክሰቶች እኛን አይወክሉምንና ገብተው በቦታው የማኖር መፍቶ የተጠበቀ ነው በውይይት መድረኩ ላይ የተገኙት የሻሽመኔ ከተማ ከንቲባ አቶ ጉታላ ቴሮ በሻሽመኔ ከተማ የአርቲስት አጫሉ ሁንዴሳ ግድያን ተከትሎ የተለያዩ የንግድእና ሌሎች ተቋማት ላይ ጉዳት መድረሱን በማንሳት ከተከሰተው ችግር ጋር ተያይዞ እስካሁን በየደረጃው የሚገኙ 46 አመራሮች ና 42 የፖሊስ አካላት ላይ እርምጃ መወሰዱን ገልጸዋል በላይነት ከማስከበር አንጻር ከ600 በላይ ተጠርጣሪዎች ናቸው የታሰሩት ከነዚህ ውስጥ ወደ አራት 400 የሚጠጉ ተጨባጭ የሆነ የህግ ምስክር በማጣታችን ምክንያት እነዚህ ሰዎች እየፈረሙ ነገ ችግር ቢፈጠር ተጠያቂ ትሆናላችሁ ተብሎ ፈርመው ፎቶዎቹን በማንሳት ፖሊስ ላይ ማለት ነው ፖሊስ ጣቢያ ላይ በዚህ ሁኔታ እንድለቀቁ ሲደረግ የተቀሩት ከ ሁለት በላይ የሆኑት በህግ ፕሮሰስ ላይ ያሉ ጉዳት የደረሰባቸው ሰዎችን መልሶ ለማቋቋም በመንግስትና በተለያዩ ተቋማት ባደረጉት ድጋፍ አርባ ሁለት ሚሊየን ብር መሰብሰቡን ሲገልጹ ከተማዋ ወደ ቀድሞ ሰላማ እየተመለሰች እንደሆነም ተናግረዋል በተገኘው ገቢም ጉዳት የደረሰባቸው ቤታቸው የወደምባቸው ስምንት መቶ አስራ ስምንት ቤቶች መልሶ የመገንባት ስራም ተሰርቷል ሊቀመንበሩ እግዚአብሔር ይስጠው አራት መቶ ብር ክፍሎ ነው ያስደለደልልኝ ከዛ ያናስ ደልድለው ልኝ ፍራሽ ብርድ ልብስ እምበለው ዛይት እማነደው ከሰል ሳይቀር መኮረኒ ባስታ ሳይቀር እግዚአብሔር ይስጣቸው ከቀበሌዎች ጀምሬ ነው እኔ የማመሰግናቸው ከዚያም ደግሞ ምክር ቤቱ እግዚአብሔር ይስጣቸው ይህን መሰለ ቤት ሰርተውልናል እነሱም ከችግሩ ስፋት አንጻር ማለት ነው ትግስት የሌለው ሰው ወይም ደግሞ ምትን የሌለው እንትን በዛን ሰዓት ይሰራል የሚል ነገር የለም ያውኔ የመጨረሻው መጨረሻ ሰዓት ላይ ያው ለመስራት እንደተነገረኝ ይሰራላል ብሎ ስራሚ ጠበኳቸው ያው እንግዲህ በፈጣን እንትን አኔ እንደ ባለሙያም ምናልባት እነሱ ማቴሪያሉን ምናምን ሲያቀርቡ ሞያተኛ መድበው ነበር ግን በበላይነት እኔ ያው ሞያተኛ ስለሆንኩኝ ራሴን ይቆም ይሰራውት በከተማ የሚኖሩ የተለያዩ ብሔር ብሔረሰቦች ያለምንም ስጋትና ፍርሃት በተሰማሩበት ስራ የየዕለት ህይወታቸውን እንዲቀጥሉ አባገዳዎች ሀደ ሲንቄዎች የሃይማኖት አባቶችና የመንግስት አመራሮች ጥሪ አቅርበዋል